ይሄን ሚዲያ የሚመሩ አካላት ማን እንደሆነ ለማወቅ ቸግራል አንዳንድ ጊዜ በውጭ የሚደውል ሰው አለ ይሄን ስራ ይሄን አድርገው የሚል ከዛ ባለፈ ደግሞ ውስጥም ሆኖ ደግሞ የሚመራhalle የውጭን ካልሰማ የውስጥ ይቆጣል የውስጡ ሲሰማ የውጭ ካልሰማ ደግሞ የውጭም ይቆጣበት ሁኔታዎች አሉ። እኔ ዛሁኝ ነኝ ማለት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ያላልኳቸው ነገር አይኖርም በስራ ነው ማለት ያልታዩኝ ነገሮች እናገራለሁ። ከለውጥ ጋር ተያይዞ ምን ችግር ተፈጠረ ምን እንደዚህ ሆነ ምን የሚለው ነገር እዚህ ነው የምናገረው። ይዛ ካቢ ግን እንድትናገር እንድላታገኝ አንድ ግለሰብ በሚፈጥረው ስተት ሀገር ምን ልትሆን እንደምችል ስታስብ ትንሽ ከበድ ይላል። ግን ግጭት ተፈጥሯል ስለተባለ ብቻ አየር ላይ እንድትዋል የምትደረግባቸው ሁኔታዎች አሉ። በሚገርም ሁኔታ ማለት ነው። አላውልም ካልክ ደግሞ ያው የሚከተልህ ነገር ሊኖር ይችላል ማለት ነው። እኩል ትሪት አታደርግም ሁሉንም ፖለቲካ ፓርቲ እንደልኩ ቅድምም የህዝቡን ስሜት ወይ ደግሞ የህዝቡን ቅሬታ ልሰማበት የሚችልበት ኤክስፖዠር የለህም ነው። ምክንያቱም ሌላ አጀንዳ አለ ነው እንደልኩ አዛዡ ብዙ ነው። ትግራይ ክልል ጥያቄ የለም ሌላ አካባቢ ነው ጥያቄ ያለው። ትግራይ ክልል ግጭት የለም ሌላ አካባቢ ነው ግጭት ያለው። ይሄ ማለት ደፍረ ልትናገረው ማትችለው ነገር ነው። ግን ያው ሚዲያው ላይ ምንድነው ያለው ብትልኝ ይሄው ነው። የሚዲያ ኢንቫይሮንመንት እዚህ ያለ ሚዲያ ኢንቫይሮንመንት የሙያ ነጻነትህን ያስጠበቀ ሳይሆን የግለሰቦችን ልሳን እንድትሆን የሚያስገድድ ነበር የሚመለከተው አካል እኔ ይቅርታ መጠየቅ ፈልጋለሁ ለዛ መደረግ ያልነበረበት ነገር ስለሆነ ማለት ነው። ምክንያቱም የአንድ ቡድን አስተሳሰብ ነው እየተራመደ እንደ ነበረው የብዝሃው ወይ ደግሞ የህዝብ ወገንተኝነትን ኢምፓክት ስለሳየ እሺ ጋዜጠኛ ቴዎድሮስ ዓለማየሁ እንግዲህ እንኳን ወደ ስቱዲዮአችን እንኳን ደህና መጣችሁናል። እናንተ አንዳፍቶችንም እንኳን ደህና ቆያችሁኝ አመሰግናለሁ። ጥሩ እንግዲህ በጋዜጠኝነት ሙያ እንግዲህ ረዘም ላለ ጊዜ በአዲስ አበባ ውስጥ በተለያዩ ሚዲያዎች ላይ ሰርተሃል። ከዛም በኋላ ደግሞ እንግዲህ ወደ ትግራይ በመሄድ የትግራይ ሚዲያ ሃውስቱም ስታገለግል ነበርና እስቲ እንዴት ነበር አካሄድህ ወደዛ ከሱ ጀምር እስኪ። ጥሩ ያው በርግጥ መግቢያ ላይ እንትም ተነግሯል እዚሁ ካሁን ቀደም በተለያዩ አዲስ አበባ የሚገኙ ማለት ነው የመንግስትም የግልም የሚዲያ ተቋማት ከጀማሪ ጀምሮ አሁን እስከደረስኩበት ሌቭል ላይ ለመስራት ሞክሬያለሁ ማለት ነው። ከዛ ባለፈ እንግዲህ በተለይም ደግሞ አዲሱ አመራር ወደ ስልጣን ከመጣ በኋላ ትግራይ ያው ተወልጄ ያደኩበት አካባቢ ስለሆነ ከመንግስት በተደረገልን ጥሪ መሰረት እዛ ሂጄ ለመስራት ወይ ለማገልገል ሂጄ ነበር ማለት ነው ወደ ትግራይ ክልል ማለት ነውና እንግዲህ ወደዚህ ሄድኩበት ምክንያት በአንዳንድነት ያው እዚህ ያለው ፕሮፌሽናል የሆነ ስራ አለ ያን ፕሮፌሽናል ስራ ባለ በውቀት ለአካባቢ ላደግክበት ማህበረሰብ ለማገልገል ነው የምትሄደውና ያን ነገር እዛ ባሳይ በተሻለ መጠን ባለኝ ነገር ወገኔና አካባቢን ብረዳ የሚል እምነት ስንሮይ ነው የሄድኩት። እንግዲህ መሰረት አድርጌ ደግሞ እዛ የነበረው የህዝቡ አቀባበል በባህሪው የትግራይ ህዝብ እንደምታውቀው በጣም ጨዋ ህዝብ ነው። እንኳን አይደለም የራሱን የሌላም ሰው ቢሆን በጨዋ ደንብ ተቀብሎ የሚያስተናግድ ማህበረሰብ ነው ወይ ህዝብ ነው። ሶ አጠቃላይ ከመጀመሪያ ጀምሮ እስካሁን ሰዓት ማለት ነው ተቋም ኦፊሻሊ ስክለቅ በነበረበት ሰዓት የትግራይ ህዝብ ከሚገባው በላይ ልዩ ፍቅር እየሰጠን ስንጎላደፍ የሚያስተካክልን ስንሰራም ያብረታታን እዚህ ድረስንበት ሁኔታዎች አሉ። በአጠቃላይ የህዝብ አቀባበል መልካም የሚባል ነበረ። እንግዲህ ከዚህ ወደዚህ ያልኩበት በዋናነት ግን እንዳልኩ የሙያ ያለችንን ነገር እዛው ባለን ነገር ኮንትሪቢዩት ለማድረግ እንደሄድን ነው ማለት ነው። ኦኬ። እዛ እንዴት ነበረ ከሄድኩ በኋላ የነበረው የስራ ኤንቫይሮንመንት ገብተህ ከጀመርክ በኋላ ወደ ስራው? ወል በነገራችን ላይ ቅድም እንዳልኩ ከዚህ ወደዛ ስንሄድ በልዩ ሁኔታ ነው የሄድ ነው። እንዳልኩ መንግስትም ጥሪ አድርጎልን ነበር የክልሉ መንግስት ማለት ነው። ጥሪ ያደረገልን ምንድን ነው ባለን በሙያችን አካባቢዎች ማህበረሰብ እንድናገለግል የሚል ጥሪ ነበረ የመጣው። ያ ሲባል ያው ፕሮፌሽናል የሆኑ አሰራሮችን እዛው ኢን ፕራክቲስ እንድናሳይ ነበረ ተብለን ይሄድ ነው። አክቹዋሊ መጀመሪያ አካባቢ የነበሩ አጠቃላይ የመንግስት አመራሮች ምን በላቸው ሚዲያውን የሚመሩ ሰዎች ምን በላቸው ጥሩ የሆነ አቀባበል ነበራቸው። በተቻለ መጠን ኢንቫይሮንመንቱን ኢዝሊ እንድንለምደው ማለት ነው። ማለት በስራ ለመጀመሪያ ጊዜያችን ነው ይሄድ ነው በስራ ማለት ነው። ምንም እንኳን አካባቢያችን ያደግንበትን የተወለድንበትን ቢሆን በስራ ግን ለመጀመሪያ ጊዜያችን ረጅሙን ጊዜ እዚሁ አዲስ አበባ ስላሳለፍን ማለት ነው። ሶ ወደዛ በምንሄድበት ሰዓት መጀመሪያ ላይ የነበረው አቀባበል ከምልህ በላይ በጣም ጥሩ ነበረ፣ ከህዝቡ ጀምሮ እስከ አመራሮቹ ማለት ነው። የኋላ ኋላ ግን ነገሮች እየተበላሹ የመጡበት ሁኔታዎችን ማየት ትችላለህ።
አንዳንድ ጊዜ አንድ ሀገር ላይ የምትሰራ ጋዜጠኛ እንዳልሆነ ሁሉ የምትረዳበት ሴንስ የምታደርግበት ማለት ነው። ጽንፍና ጽንፍ ይዘህ ስራዎችን የምትሰራባቸው ሁኔታዎች አሉ። እነዚህ ነገሮች ትንሽ ይረብሹ ነበረ። በጊዜ ሂደትም እነዚህ ፕሮፌሽናል የሚባሉ ክፍተቶች እንዳይፈጠሩ መስተካከል ያለባቸው። አንዳንድ ጊዜ ተቋሙ የራሱ ኢንትረስት ሊኖረው ይችላል። ያ ተቋም ኢንትረስት ግን ከፕሮፌሽኑ ጋር ተዛምዶ መሄድ አለበት እና በተለይም ደግሞ ኤዲቶሪያል ፖሊሲ፣ የተቋሙ ኤዲቶሪያል ፖሊሲ እና እንዲሁም የሀገሪቱን ህገ መንግስት ባከበረ መልኩ መሄድ ስላለበት ከዛ አንጻር በተቻለ መጠን ጥሩ ስራዎችን ለመስራት የተሞከረበት ሁኔታዎች ነበሩ መጀመሪያ አካባቢ። የኋላ ኋላ ግን እንዳልኩ ችግሮች የተፈጠሩ መጡ። ይህን ሚዲያ የሚመሩ አካላት ማን እንደሆነ ለማወቅ ትቸገራል። አንዳንድ ጊዜ በውጭ የሚደውል ሰው አለ፣ ይህን ስራ ይህን አድርግ ብሎ የሚልህ። ከዛ ባለፈ ደግሞ ውስጥም ሆኖ ደግሞ የሚመራህ አለ። የውጭን ካልሰማ የውስጡ ይቆጣል፣ የውስጡ ስሰማ የውጭ ካልሰማ ደግሞ የውጭ የሚቆጣበት ሁኔታዎች አሉ። እነዚህ ነገሮች ግልጽ እንዲሆኑ ያው የሙያው ባህሪ ስለሆነ ነው የነገርኩ ያሉት። ግልጽ መደረግ ስላለበት ማን ነው የሚመራው፣ ማን ነው የሚያስተዳድረው የሚል ኦፊሻሊ ለሚመለከተው አካል የጠየቅንበት ነበር። ፐርሰናሊ እኔ በግሌም የጠየቅኩበት ሁኔታዎች አሉ። የተወሰነ ክላሪቲ ለመፍጠር የሞከሩበት ሁኔታዎች አሉ፣ ግን ያ ለጊዜው መፍትሄ የሚል ነው እንጂ በዘላቂነት ያ ነገር አልነበረም። ይሄ ምንድን ነው ብለህ ስትል አይ ቲንክ እዛና እዚህ ያለው ፖለቲካ ውዝግብ እየፈጠሩ ይመስለኛል። እና ፖላራይዙን እንድትሰራ አይነት ነገር ማለት ነው። እኔ አንድ ሀገር ያለው እንዲመስለኝ ሳይሆን ሁለት ሀገር እንዳለን ሁሉ እስኪመስል ድረስ የምሰራባቸው ሁኔታዎች አሉ። እነዚህ እንዲስተካከሉ እንዳልኩ ኢቨን እኔ በፐርሰናሊ በቦርድ ድረስ የሄድኩበት ሁኔታዎች አሉ። ግን ቦርዱም ስታይ እዚያ ያሉት ከፍተኛ ምራችሁም ሚዲያውን የሚመሩ በዋናነት ይህን ችግር ለመፍታት ፈቃደኝነት ያላቸው አይመስለኝም። አይ ቲንክ ዝም የተለመደ ነገር አለ ማለት ከዛው ካሉ ባልደረቦቻችን ምናልባት ከኛ በፊት እዚያው የነበሩ ሰዎች ስጠይቅ ማለት ሚዲያ ላይ ሊሆን የማይገባው ግን ያለ ነገር፣ ለምሳሌ ኔትወርክ የምትለው ነገር በኔትወርክ ሚዲያን የምትመራ ከሆነ የሚፈለገውን ነገር ሳይሆን ታስተላልፈው የዛን አካል አገልጋይነት ይቀርና ምንድን ነው ልሳን ትሆናል፣ የማን የአንድ ቡድን ልሳን ትሆናል። እና እንደዚህ አይነት ባህሪዎች የሚፈጠሩባቸው ሁኔታዎች ነበሩ። እነዚህ ነገሮች በጣም ይረብሻሉ። ቦርዱም እንዳልኩ እንዲፈታ ተደጋጋሚ ጥያቄ ቅርቤ ነበረ። ሊፈታ የሚችልባቸው ሁኔታዎች የሉም። በዋናነት ደግሞ ቅድም እንዳልኩ ስንሄድ ወደዛ ፕሮፌሽናሊ ባለን ነገር ለማገልገል ለአካባቢያችን ማህበረሰብ ብለን ነበር ሄድ ነው። ግን ያን ነገር ለማድረግ አልቻልንም ማለት ነው። በምን ባልኩ ሰዎች ማለት ነው። ባልኩ ሰዎች አንድ ሚዲያውን የሚመሩ ኮሚቴ የሚባል አለ። ከዛም የሚዲያው አስተዳደር አለ፣ ከፍተኛ አመራር ማለት ነው። በተደጋጋሚ ችግሩ እንዲፈታ አቅርበን ነበረ፣ ግን ሊፈቱት እንዳልቻሉ ነው የገባኝ። የሚዲያ ነፃነትን ሳንት ሳትል ከዛ ባለፈ ደግሞ የፕሮፌሽናሊም ነፃነት ሳይጠበቅ አገልጋይነትህ ለህዝብ ሳይሆን ለሌላ መሆኑን ስታቅ እንደዚህ አይነት ነገሮችን በጋዜጠኝነት ሙያ ስህተት የሰራ ታሪካዊ ሰው መባልን ስለማልፈልግ በተቻለ መጠን ህሊናዬን ሳልሸጥ ለህሊና የምኖርበት አካባቢ ያው ወይ ደግሞ የሚዲያ ኢንቫይሮንመንት ላይ መስራት ስላለብኝ በሚል ነው እንግዲህ ከዛ እንትን ያደረግኩት። በነገራችን ላይ እዚህም የመጣሁት የትግራይ ክልል ህዝብ ወይ ደግሞ የትግራይ ህዝብ ሊያወራ የሚችለው ቋንቋ ላይ ነው ልሰራ የመጣሁት ማለት። ምክንያቱም መቼም ቢሆን ያ ህዝብ ብትሞትለትም የፈለገ ነገር ብትሆንለት ሊቆጭህ የሚችል ህዝብ አይደለም፣ ከሚገባው በላይ ጨዋ ህዝብ ነው እና ለሱ በሚጠቅም ቦታ ላይ ነው አሁንም እዚህ ላይ ሆኜ የሚሰራው ማለት። ነገር ግን እዚያ ያለው የሚዲያ ኢንቫይሮንመንት ለእኔ ብቻ አይደለም። እዚያ ያሉ ምናልባትም በአንድ በሌላ መንገድ ሰምቶ ሊሆን ይችላል። ሶሻል ሚዲያ ላይ ከዛሬ ነገ ምን ተፈጠረ የሚባሉባቸው ሁኔታዎች አሉ። እነዛ ነገሮች እኔን እንዳደናበሩኝ ሁሉ ሌሎችም ሊያደናበሩ ይችላሉ፣ በእርግጠኝነት ልነግርህ የምችለው ማለት ነው። ምክንያቱም እኔ እንኳን ልልቀቅ ስል ብዙ ነገሮች ይሰማ ነበረ፣ አንተም አካሄድክ ወይ ደግሞ ሌላም እየተባለ እነሱም ሊለቁ የሚችሉበት ሁኔታዎች የነገሩኝ ያሉ እንዲህ ኮንፊደንሻሊ ማለት ነው። በውጭ ሊያናግሩኝ የሞከሩ ሰዎች ስላሉ ማለት ነው። እነዚህ ነገሮችን ስታይ አጠቃላይ የሚዲያ ኢንቫይሮንመንቱ እዚ ያለ የሚዲያ ኢንቫይሮንመንት የሙያ ነፃነትህን ያስጠበቀ ሳይሆን የግለሰቦችን ልሳን እንድትሆን የሚያስገድድ ነበረ። ይሄ እዛ እንድሰራ ስላልፈቀደልኝ ህሊናዬ እሱን ትቼ ወደዚህ የመጣሁበት ሁኔታዎች አሉ። በነገራችን ላይ እዚህ እንደዚህ አይነት ካየሆኔም ነገ ነገ ወዲያ ባይ ነው የምልህ። ይህን ኤክስፖዝ ነው የማደርገው፣ ወደኋላ የምልበት ሁኔታዎች የለውም። ያው ምክንያቱም የሚዲያው የሙያው ባህሪ እንደዛ ስለሆነ ማለት ነው። አገልጋይ የምትሆን ከሆነ አገልጋይነትን ኢምፓክትስ ማሳየት አለብህ እንጂ ልሳንነትን ማሳየት የለብህም። ልሳን መሆን ካለብህ ለህዝብ ልሳን መሆን አለብህ እንጂ ለተወሰኑ ቡድኖች ወይ ደግሞ ለአንድ ፖለቲካ ፓርቲ መሆን አለበት ብዬ አላምንም ማለት ነው። ስለዚህ እንደነዚህ አይነት ነገሮችን በተቻለ መጠን በግሌ መቅረት አለባቸው ብዬ ስለማምን ወዳመንኩበት ስራ ኢንቫይሮንመንት ለመምጣት ችያለሁ ማለት ነው።
ጥሩ። እስኪ የሙያ ነጻነትን እንደው በነጻነት ፕራክቲስ ማድረጉ በኩል አንጻራዊ በሆነ መልኩ አንተ በግል ስታቀርበው ከነበረው ጥያቄ ባሻገር ሌሎቻችሁ እንደው በጋራ ሆናችሁ ይሄን ጥያቄ አቅርባችሁ ሚዲያው ኢንዲፔንደንትሊ የባለሙያዎች ነጻነት ተጠብቆ ማስተላለፍ የሚገባቸው መረጃ ለማህበረሰቡ በሚገባ ማስተላለፍ እንዲችሉ ለማቅረብ የሞከራችሁበት ሁኔታ የለም? አሉ። እስከ ቦርድ ድረስ እኮ ሄደናል። ያው እንደነገርኩ ማለት ነው። ቦርድ ማለት የሚዲያ የምንሰራበት ተቋም አለ፣ የዛ ተቋም አመራሮች አሉ። ከዛ በላይ ደግሞ ያን ተቋም የሚመራ ቦርድ አለ እና ያ ቦርድ ራሱ ያውቃል ነው የምልህ። ጉዳዩን አስረድተናቸዋል። እኔ ብቻዬን ሳይሆን በቡድን የሄድንበት ሁኔታዎች አሉ። በቡድን ሂደን አናግረናቸው ነበር። ከዛሬ ነገ ይፈታል ነው የነሱ ይፈታል አይነት ነገር ነው እንዳልኩ። ከዚህ ስንሄድ ሙያችንን ለማሳደግ ነው በተሻለ መጠን። ከዛ ደግሞ ምናልባት እንደኛ ይበቃም ከሌለ የሚበቃበት ሁኔታዎች ካሉ ባለን ነገር ኮንትሪቢዩት ለማድረግ ነበር። ግን ያ ሊሆን አልቻለም ነው ሊሆን ያልቻለበት ምክንያት አንድ ሰው ሁለት ሰው ምናምን ስለሄድ አይደለም። በአጠቃላይ የጋራ ችግራችን ስለነበር ይህ ችግር መፈታት አለበት ብለን ጠይቀን ነበር። እስከሚመለከተው አካል ድረስ ሂደናል ማለት ነው። እንዳልኩ ግን የሚመራው ማን እንደሆነ ግራ የሚያጋቡ ነገሮች አሉ ነው የምልህ። በቃ ማለት በውጭ አንተ የማታውቀው ስልክ ሊደውል ይችላል። አንተ የማታውቀው ነሰንስ በእንትን ልታውቃቸው የምችል ግን እዛ የመንግስት መዋቅር ላይ የሌሉ ሰዎች ይደውሉሃል። ስለዚህ ይህን ስራ ትባላለህ። ይህን ስራ የምትባል ደግሞ ባላንስድ የሆነ ስራ አይደለም። ለምሳሌ አንድ አካባቢ ግጭት ሊፈጠር ይችላል። ያ የተፈጠረው ግጭት በጋዜጠኝነት ኢቲክስ ሁሉንም ኒውስ ኤለመንቶች አካተ ነው መስራት የሚኖርብህ። ሰው እነሱ ነገሮች ተሟልተውን አየር ላይ የሚወጡት ብለህ ካልከኝ ምናልባት የምታየው ነገር ሊሆን ስለሚችል አንዳንድ ጊዜ ያው እንደደረሰ እናቀርባለን ብለን የምንልባቸው ሁኔታዎች አሉ። ግን ደርሷል አልደረሱም ክትትል የሚባል ነገር የለም። ኦልሬዲ ካለፉ አለፉ ነው ማለት ነው። ሰው እነዚህ አይነት ነገሮች አስቸጋሪዎች ናቸው። የሙያ ነፃነት ምልህም ከዚህ አንጻር ነው። ሙያህን በአግባቡ ፕራክቲስ እንዳታደርግ ሊያደርጉ የሚችሉ ምቹ ያልሆነ ኢንቫይሮንመንት፣ ምቹ ያልሆነ የስራ አካባቢ እንዳለ ነው የተረዳ ነው ማለት። ስለዚህ ይሄ ጥያቄ ባይዞ ይህን ጥያቄ ብቻ አይደለም፣ በእርግጠኝነት ብጠይቃቸው ሌሎችም ባልደረቦች ይህን ነገር ነው ሊመልሱ የሚችሉት። በዘላቂነት መፈታት ያለበት ችግር አለ እዛ ሚዲያ ተቋም ማለት ነው። እንዲህ አየር ላይ ስታየው ሁሉ ነገር ያለቀለት ነገር ስለሆነ ምን ያህል መስዋዕትነት ተከፍሎበት እንደወጣ ላይረዳ ይችላል። ውጭ ያለው ኦዲየንስ ማለት ነው። ምናልባት እናንተ እዚህ ሚዲያ ላይ ያላችሁ ሰዎች ልታውቁ ትችላላችሁ፣ ግን ውጭ ያለው ሰው አያውቅም። ተሽሞኑ እንደዛ ሆኖ ሲወጣ ኦኬ፣ እንደዚህ አይነት ስራ ተሰራ ጥሩ ጥሩ ነገር ነው ሊነገር የሚችል፣ ግን ምን ያህል ሳክሪፊኬሽን የከፈልክ እንደሆነ የሚረዳለ ሰው የለም። እንዳልኩ ከዛ የተሻለ ስራ መሰራት ስለሚችል ማለት ነው። ከዛ የተሻለ ስራ ብቻ አይደለም ይሄ ኢትዮጵያ ውስጥ እስካለ ድረስ ኢትዮጵያ ውስጥ ያሉ ህዝብ ለሁሉም እኩል ነው፣ ሚዲያውም ለሁሉም ነው እኩል ሰርማ። ምክንያቱም አማርኛ ቋንቋ ነው የምንሰራው። ትግርኛ ሲሆን ያው ለትግርኛ ትትለዋል። አማርኛ ቋንቋ ሲሆን ግን እንደ ሀገር ነው ልሰራ የምችለው፣ እንደ ሀገር ኦዲያንሱም ስላለ ማለት ነው። ስለዚህ አንድ አካባቢ የተወሰነ ለራስ ጥቅም ስትል ልትሰራው፣ አንድ አካባቢ ግን ለራስ ያንተን ጥቅም ስለማይጠብቅ ልትተው የሚያደርግ እንትን ካለ እሱ ትክክል አለን ብዬ ነው ማምኑ በግሌና። እንደነዚያ ነገሮች ነበሩ ይሄ ደግሞ ነገ ነገ ወዲያ ምን ሊፈጠር እንደሚችል አታውቅም። ታሪክ እንዲጠይቀኝም አልፈልግም ይሄን የተነሳ ምክንያቱም አንድ ተራ ግለሰብ ሀገርና ሀገር ነው ህዝብና ህዝብ ሊያጋጭ የሚችሉ ስራዎች ላይ መጠመድ አለብኝ ብዬ አላምንም። ከተቻለ ለመስራት ነው የምችል ከሆነ ነው የምልህ። ወደ ግጭት ህዝብን ከመውሰድ ይልቅ አንተ ቀርተህ ህዝቡ ሰላም ቢፈጥር ይሻላል። ግን ያን የምታደርግባቸው ሁኔታዎች ደግሞ በጣም ጠባቦች ነበሩ ነው የምልህ። ያው ቶፕት ዳውን አይነት ነገር ያው ከላይ ወደ ታች ማለት ነው የምልህ። አንተ ወደ ላይ የምትጠይቅበት ሁኔታዎች የሉም። ዝም ብለህ እንደምታየው አይደለም ልፈልግ። እንግዲህ ከዚህ ከአዲስ አበባ ሄዱ የተለያዩ ልጆች ነበሩ አንተንም ጨምሮ ማለት ነው። እና አንተ ኦልሬዲ አሁን ለቃል ችግሮቹንም በግልጽ ኦልሬዲ አውጥተሃል። ሌሎቹስ እንደ በተመለከተ እንግዲህ የነበራቸው ኤክስፔክቴሽን እንደ ጓደኛ እንደ ስራ ባልደረባ አብራችሁ ስታወሩ እነዛ ከሄዱ በኋላ በስራው የገጠማቸው ሁኔታ እንደስተዋሩ እንዴት ነው እነሱስ ሀሳባቸውን ለአንተ ሼር የሚያደርጉ? በነገራችን ላይ ከሄድ ነው የመጀመሪያው አይደለሁም እኔ። ከኔ ፊት የለቀቁ ሰዎች አሉ፣ እንደውም አመራርነት ላይ የነበሩ ሰዎች ማለት ነው። ያው ስማቸው መጥቀስ አልፈልግም ግን አሉ። እነዚያ የለቀቁበት ምክንያት ምንድን ነው ብለህ ብትጠይቅ አይ ቲንክ ለእኔ ተመሳሳይ ነገር ነው ብዬ ነው የማስበው፣ ምክንያቱም ሁኔታውን ስለማውቅ። ግን እነሱን ብትጠይቃቸው የተሻለ ይመስለኛል። ይህንን ጥያቄ የሆነ ነው ምን ልፈልጌ ነው፣ ሌሎች ጋዜጠኞችም እንዳልኩ ይሄ ችግር ሲነሳ አብረን ሂደን የጠየቅነው ነው። እኔ ብቻ ሳይሆን ሶስት አራት ሆነን ነው ይሄድ ነው ማለት ነው። በተለይም ደግሞ ከዚህ ወደዚያ ሄድን ሰዎች ማለት ነው በጋራ እንደዚህ አይነት ችግር አለና ፕሌስ ባካቸውን ይህን ህዝብ ማስከፋት አንፈልግም። ይህ ህዝብ ብዙ ነገር ልታደርግለት የሚገባው ህዝብ ነው፣ ግን የግለሰቦች ጥቅም ለግለሰቦች ኔትወርክ ፍጆታ ሲባል ያልሆነ ስራ እንዳንሰራ እባካችሁን ተባበሩን ብለን እስከሚመለከተው አካል ድረስ ሂድናል ማለት ነው። ግን ማንም ሰው ፈቃደኛ አይደለም ይህን ለመፍታት ማለት ነው። ይህን ለመፍታት ፈቃደኛ አይደለም። ይሄ የሚያሳይ ያው የሆነ ኢንትረስት እንዳለ ነው ሊገባ የሚችለው። ሰው ማድረግ ያለብን የራሳችን አማራጭ መጠቀም ነው። እኔም የራሴን አማራጭ ተጠቅሜ
ወደዚህ ልመጣ ትችላለሁ ማለት ነው። ለምሳሌ ስቶሪ ሲሰራ አሁን አንተ ጋር ዜናው ሲሰሩ ወተላይ ፕሮግራሞች ሲሰሩ አሁን እንግዲህ በትግራይ አካባቢ የሚደረጉ እንትኖች አሉ። ከዛም ሩቅ ቦታን ጊዜ ከሲዳም ሊሆን ይችላል፣ ከአዲስ አበባ ሊሆን ይችላል፣ ከሲዳም ከተለያየ ቦታና ስቶሪዎቹ በተቻለ መጠን የኒውስ ኤሌመንቶችን እና አስፈላጊ ነገሮችን አሟልተው እንዲቀርቡ እናንተ በግላችሁ ጥረት ካደረጋችሁ በኋላ ከዛ በኋላ ሄደው ዲስቶርት ይሆናሉ እንዴት ነው የሚሆነው? እና ለምሳሌ አንድ ምሳሌ እንውሰድ። አንድ ለምሳሌ ወደ ወይ ኦሮሚያ ክልል ላይ ወይ አንድ ክልል ላይ አንድ ግጭት ሊፈጠር ይችላል። ግጭቱ በአንድ ቤላ መንገድ ሊፈጠር ይችላል። ያ ግጭት ስዘግበው ግን እንደወረደ ግጭት ተፈጥሯል ብላ አይደለም እንኳን አይደለም እንደ ኢትዮጵያ ወይ ደግሞ እንደኛ ሀገር ላሉ ገና አንደር ዲቨሎፕድ የሆኑና በሰለጠኑት ሀገራትም እንደወረደ የምዘግብበት ሁኔታ በጣም ሬር ነው። ለምን? መረጃ ሙሉ መሆን ስላለበት ማለት ነው። ሙሉ ካልሆነ ሌላውን አንዱን አካባቢ ወግን አንዱን አካባቢ ልትጎዳ የምትችልባቸው በጣም ሰፊ እድሎች ስላሉ ማለት። ስለዚህ ምንድን መደረግ ያለበት ብለን ምናው እየሆነ ያለው ነገር ያው ቅድም እንደነገርኩ ነው ያለበት። ግን መረጃ ለምሳሌ ከሚስትር ኤክስ የምትሰማ ከሆነ ሚስትር ዋይስ ምን ይላል የሚለው ነገር ባላንስ መደረግ አለበት። ኢናዲሽን ትዛት ግጭት ተፈጠረ ከተባለ ለምሳሌ ግጭት ስለመፈጠሩ ምንድን ማረጋገጫ ነው? ለምሳሌ አንድ ሰው በስልክ ደውሎ ግጭት ተፈጥሯል ይል ይችላል። አንተም ነገ እንደዛ ልትለኝ ትችላለህ። አንተ ያልከኝ ማስተላለፍ አይደለም፣ አንተ ያልከው ትክክል ስለመሆኑ መረጋገጥ አለበት። ግን ግጭት ተፈጥሯል ስለተባለ ብቻ አየር ላይ እንድትዋል የምትደረግባቸው ሁኔታዎች አሉ፣ በሚገርም ሁኔታ ማለት ነው። አላውልም ካልክ ደግሞ ያው የሚከተልህ ነገር ሊኖር ይችላል ማለት ነው። ምናልባትም እስከ ስራ መባረር ድረስ ሊደርስ የሚችል ነገሮች ማለት ነው። እሱ ብቻ አይደለም፣ ትቀሳሰራለህ። ህዝቡ አላገለግለህም እገሌ የሚባል አላገለግል። ለምሳሌ እኔ ንገረ አንድ ሁለቴ የፌስቡክ አጀንዳ ነበርኩኝ በአካባቢ ማለት ነው። አንድ ጊዜ ዜና አላነብም አለ፣ የአካባቢው ዜና ስለመጣ ዜና አላነብም አለ ተብሎ ኤክስፖስ ተደረገና አጀንዳ ሆነ። እንደዛማ ከሆነ ለምንድን ነው የማይባለው? ለምንድን ነው እንደዚህ የማይሆነው? ምናምን ብዙ ነገር ተባለ ማለት ነው። ፋይናሊ የኋላ ኋላ እውነቱን ሲያውቀው ህዝቡ እየተረጋጋ መጣ። ከዛ ባለፈ ከጥቅም ጋር ምናምን የተያዘ ይህን ያክል ነው የሚከፈላቸው እንዲህ ነው የሚከፈለን ነገር እግዚአብሔር የሚታይም ነገር ስለሆነ ማለት ነው። የመንግስት አሰራር ላይ ያለ ተጨባጭ የሆነ እውነታነት ያለው ነገር እስከሆነ ድረስ ማንም ሰው ሄዶ ቸክ ሊያደርገው ስለሚችል ምንም የሚያከራክር ነገር የለም። ግን ይህን ያክል ይከፈላቸዋል፣ እንዲህ ናቸው፣ እንዲህ ናቸው፣ የተለየ ፌቨር ይደረግላቸዋል የሚባል ነገሮች አሉ። ሴት የሚያደርጉ ይህን አጀንዳ ሴት የሚያደርጉ ማለት ነው። አሁን ከዚህ ስንሄድ እንዳልኩ ለሙያውን ኢንፕራክቲስ ምን እንደሚመስልና ለህዝብ ለማገልገል ለምትሄደው ግን ህዝቡ እንዳታገለግል የሚያደርጉ በጣም ሰፊ ስራዎች፣ ሰፊ ፕሮፓጋንዳ ስራ ይሰራባል። ማን ይሰራባል? እሱን አታውቀውም። ለዛ ነው ቅድም ያልኩ ማን ሊያዝ እንደሚችል አታውቅም። አንዳንድ ጊዜ ከውስጥ ራሱ መረጃ ሊወጣ ይችላል። ከውስጥ ወጥቶ ሴት ይደረጋል ፌስቡክ ላይ ማለት ነው። አንተ ትሸማቀቃለህ። ማንን ነው ማገልገል ያለብኝ ትላለህ። ህዝቡን በአንዴ ሲጮምልህ ወደ አንድ ሳይድ ሲሄድብህ ትደነግጣለህ። ሰውነና ማለት ነው። ህዝቡ እስኪመለስ ደግሞ ትዕግስት አድርገህ የምትሰራባቸው ሁኔታዎች አሉ። ያ ነው ሁለት ዓመት አካባቢ ሰርቻለሁ ትግራይ ቴሌቪዥን ላይ ባለኝ ነገር ማለት ነው። ዜናውንም ሳነብ ነበረ። ለራሴ ደስተኛ ነኝ በመስራቴ ማለት ነው። ግን በስራው መሀል ደግሞ የተፈጠሩ ብዙ ነገሮች ነበሩ። አንዳንድ ጊዜ አንፕሮፌሽናል የሆኑ ማለት ነው የማጠበቃቸው ባላንስ ያልሆኑ መረጃዎች ነበሩ። ለዛ እኔ ኦፊሻል ይቅርታ ነው ልጠይቅ የምችለው ማለት ነው። የሚመለከተው አካል ካለ እኔ ይቅርታ መጠየቅ ፈልጋለሁ። ለዛ መደረግ ያልነበረበት ነገር ስለሆነ ማለት ነው። ምክንያቱም የአንድ ቡድን አስተሳሰብ ነው እንጂ ስታራምድ የነበረው የብዝሃውን ወይ ደግሞ የህዝብ ወገንተኝነትን ኢምፕራክቲስ አላሳየህም። እንደሚታወቀው ሚዲያ አራተኛ መንግስት መሆኑን ማሳየት አለበት። ግን እኔ አራተኛ መንግስት ነበርኩ ወይ ብለህ ብትለኝ እኔ ልዋሻ አልችልም። አልነበርኩም ነው የምልህ፣ አልነበርኩም። ለዛ ደግሞ ያው ከይቅርታው ላይ ምንም ነገር የለም፣ በዛ የሚደረግ ነው የሚሆነው። ይሄ ነው ያለው። ሌላ ቴዲ አዘጋገብ ላይ በተመለከተ ምሳሌ እንግዲህ ትግራይ አካባቢ ያሉትን ስቶሪስ ሲዘገብ እና ከዛ ውጭ ደግሞ ያሉትን ሲዘገብ ብዙ ጊዜ የተለያዩ እንደሆነ ነው የሚነገረው እና በትግራይ ውስጥ ያሉት ቅሬታዎች ምናምኖችን የማፈን እና ሌላው አካባቢ ደግሞ ትንሿን ነገር ስትፈጠር ደግሞ እንደዚሁ አጉልቶ የመናገር ሁኔታዎች በትግራይ ቴሌቪዥን አካባቢ እና በዛ አካባቢ ባሉ ሚዲያዎች ላይ የሚነገር ነገር ነው እና በብዛት የሚሰማው ይሄንስ በተመለከተ ምን አለ መሰለህ? አሁን ይሄ በዛ አካባቢ ባይዞ የትም ኢትዮጵያ ውስጥ እንኳን አይደለም እንደኛ አይነት ማህበረሰብ ያለና የሰለጠነው በእድገት ጥግ የሚባል ደረጃ ላይ የደረሱም ጥያቄዎች ሊኖሩ ይችላሉ። አንልምትድ ነው ፍላጎታችን ማለት ነው። ስለዚህ ትግራይ ክልል ጥያቄ የለም፣ ሌላ አካባቢ ነው ጥያቄ ያለው። ትግራይ ክልል ግጭት የለም፣ ሌላ አካባቢ ነው ግጭት ያለው። ይሄ ማለት ደፍረህ ልትናገረው የማትችለው ነገር ነው። ግን ያው ሚዲያው ላይ ምንድን ነው ያለው ብትለኝ ይሄው ነው። ትግራይ አካባቢ ምንም ችግር የለም፣ ሌላ አካባቢ ደግሞ ችግር አለ የሚባል ነገር አለ። ይሄ ግን የፈጠረው ማን መሰለህ? ሚዲያውን የሚመራው ኃይል ነው ነው የምልህ። በእርግጠኝነት ምነግርህ ሚዲያውን የሚመራው ነው እንጂ ህዝቡ እንደዛ እንዲደረግ አይፈልግም። ምክንያቱም የህዝብ ጥያቄ ካለ እንድትመለስለት ይፈልጋል። ገብቶሃል አይደለም?
መንግስትም ካለም የመንግስት የራሱ የሆነ አጀንዳ አለው። ያን አጀንዳ እንድታራምድለት ይፈልጋል። ገብቷል አባባሌ? ያ ካልሆነ በስተቀር አንተ የህዝብ እዚያ ያለው የትግራይ ህዝብ ድምፅ አፍነህ የሌላውን ልሳን ልሆን ብትል ይሄ በፍጹም የማይመስል ነገር ምል አንድ ማገናዘብ የሚችል ሰው ኢዝሊ ሊረዳው የሚችል ነው። በቀላሉ ምን እየተደረገ እንደሆነ መረዳት የሚችልባቸው ሁኔታዎች አሉ። ስለዚህ ምን ልፈልግ ነው? ችግር የለም ብለህ ማለት አትችልም። ችግር ሊኖር ይችላል። ለምሳሌ እኮ እኔ የተወለድኩበት አካባቢ ራያ ነው። ለምሳሌ ራያ ላይ ችግሮች ይነሳሉ ማለት በአንድ ሌላ መንገድ አሁን ማነው የሚፈጥራቸው? ሌላ እሱ ሌላ ነገር ነው። ግን ችግሮች ካሉ ችግሮቹ መውጣት ካለባቸው ባላንስ ሆነው መረጃው ቅድም ባልካቸው መስፈርቶች ተጠናክሮ መውጣት አለባቸው ነው። ያን ማፈን በራሱ ትክክል አለም ነው። ገብቷል አባባሌ? በቅርቡም የሆነ የወረዳነት ጥያቄ የጠየቁ አካባቢዎች ነበሩ። ያ ጥያቄ መመለስ አለበት ነው የሚመለከቱ አካል መመለስ አለበት። አይሆንም እንኮነ አይሆንም ማለት አለበት አደባባይ ለወጡ ነው። ግን የምትጋፈጡ ሚዲያ ላይ አንተ ነህ። ይኸውልህ ኦዲያንሱ የሚያዩ አንተ ሚዲያ ላይ ስለወጣ ሁሉም ነገር አንተ ታውቃለህ ብሎ ነው የሚያስበው አንዳንድ ጊዜ ማለት ገብቶ አይደለም። ስለዚህ ሁሉም ነገር የምታውቀውን ሁሉም መረጃ ማቅረብ አለብህ ነው። አንድ እድሉን አይሰጥህ መረጃ እንድታቀርብ ያለውን ፋክት ማለት ነው። ይሄ አለ በዚህ ጉዳይ ላይ መረጃ እንዲሰጡ ሞክረን ነበር፣ ግን ልንሰጥ አልቻልንም እስከሚለው ድረስ እንድትሄድ እድል አታገኝም ነው። ተርትኛል አባባሌ? እሱ ብዙ ምክንያቶች አሉ እንደዛ እንዳታደርግ የሚደረግበት ሁኔታዎች ማለት ነው። ኤዲቶሪያል ላይ ኤዲቶሪያል ላይ የምታነሳቸው ጉዳዮች አሉ። የዛሬ አጀንዳዎቻችን እነዚህ እነዚህ ናቸው። ሪጀክት ሊደረግ ይችላል እንደዚህ አይነት ጥያቄ ማለት ነው። ለምን ብለህ ስትል ብዙ ነገሮች ይነሳሉ። አያሳምኑም እነዚህ ሀሳቦች። ባይዘዌ የአካባቢ የአንድን ህዝብ ንቃተ ህሊና ምን ልትጨምር የምትችለው እውነትን በመደበቅ ሳይሆን እውነትን በማውጣት ነው። ያው ባይዘዌ እዛ ሆነን እኔ እዛ ሆኜ ነው የምልህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ያላልኳቸው ነገር አይኖርም። በስራ ነው የምልህ። ያልታዩኝ ነገሮች እናገራለሁ። ከለውጥ ጋር ተያይዞ ምን ችግር ተፈጠረ፣ ምን እንደዚህ ሆነ የሚለው ነገር እዚህ ነው የምንናገረው። የዚህ አካባቢ ግን እንድትናገር እድል አታገኝም። ተረትኛል አባባል። የዚህ አካባቢ ችግሮች አንድ ሁለት አካባቢዎች የተፈጠሩበት ሁኔታዎች አሉ። እነሱ እንድትናገር እድል አይሰጥም። ይሄ ደግሞ ማነው ችግሩ ካልከኝ በእርግጠኝነት ነው የምልህ፣ በእርግጠኝነት የሚዲያውን እየመራ ያለ ሀይል ነው እንጂ አይ ቲንክ የህዝቡ ፍላጎት ነው ወይ ሚስተር እገሌ ነው ለብትለኝ እኔ አያሳምነኝም ማለት ነው። እንግዲህ አንተ ረጅም ጊዜ ሚዲያው ሰርተሃል እና የህዝብ ቅሬታዎች ይመጣሉ፣ በደብዳቤም በምንም በተለያየ መልኩ። አይ ቲንክ የትግራይ ቴሌቪዥን ውስጥ እንግዲህ የሚስተናገደላቸው ጥያቄዎቻቸውን ሰዎች ያመጣሉ ብዬ ተስፋ አደርጋለሁ። እና በምን መልኩ ነው እነዚህ ጥያቄዎች አሁን እንግዲህ የህዝብ ጥያቄ ነው የማያስተናግድ ከሆነ የአንድ የሆነ ግሩፕ ልሳን ከሆነ በምን መልኩ ነው እነዚህ ጥያቄዎች አሁን ወደ ማስ ሚዲያው ሲመጡ የሚታዩት በአመራሩ በኩል? እንትን ነው ማለት ለምሳሌ የአንድ ቡድን ልሳን ነው ወይ አይደለም ብለህ ለማለት አንድን ቡድን ብቻ ወይ ደግሞ አንድን ፖለቲካ ፓርቲ ብቻ ወገን ስትሰራ ነው። ለምሳሌ ህወሓት የራሱ መግለጫ ሊያወጣ ይችላል፣ ባይቶናም ሊያወጣ ይችላል፣ ደግፍም ይቃወምም ማለት ነው፣ አረናም ሊያወጣ ይችላል፣ ብልጽግናም ሊያወጣ ይችላል። እነዚህን እኩል ትሬት ማድረግ ስችል አንተ ሚዛናዊ ሚዲያ ነው ትለዋለህ፣ ሚዛናዊ የመገናኛ ብዙሀን አውታር ነው ብለህ ትለዋለህ። ግን አንዱን ብቻ የምታቀርብ ከሆነ እሱ ሚዛን አይደለም ነው። በተደጋጋሚ የሚገርምህ እኔ ሁለት ሶስት የሚሆኑ የፖለቲካ ፓርቲዎች አሉ ከህወሓት ውጭ አሉ ማለት ነው። በተደጋጋሚ ይደውላሉ። እነሱ የራሳቸውን ሀሳብ እንዲያራምዱ ይፈልጋሉ። አንድ ሁለቴም ቀጥሬያቸው የሰረስኩበት ሁኔታዎች አሉ። ምናልባት እዚህ ባለኝ አጋጣሚ ልጠቀምበት ይችል ይሆናል ማለት ነው እንጂ ቀጥሬያቸው የሰረስኩበት ምክንያትም ሳልነግራቸው ማለት ነው። ምክንያቱም አቁም አሁን ይሄ የሚደረግበት ሁኔታዎች አሉ፣ ሌላ አጀንዳዎች አሉ ተብሎ የቆሙበት ሁኔታዎች አሉ። ይህን አውቃለሁ ማለት ነው። ስለዚህ ይሄ በሆነበት ሁኔታ እኩል ትሪት አታደርግም ሁሉንም ፖለቲካ ፓርቲ እንዳልኩ ቅድምም፣ የህዝቡን ስሜት ወይ ደግሞ የህዝቡን ቅሬታ ልሰማበት የሚችልበት ኤክስፖዠር የለህም ነው። ምክንያቱም ሌላ አጀንዳ አለ ነው። እንዳልኩ አዛዡ ብዙ ነው፣ ከባድ ነው። ብቻ በጣም ከባድ ነው። ምናልባት እኔ አንድ ተራ ሰው ልሆን እችላለሁ፣ ግን እዛ አካባቢ ያሉ ሚዲያው ላይ ሊሰሩ የሚችሉ በተለይ ደግሞ ከካሜራ ጀርባ ያሉ ሰዎች ብትጠይቃቸው ብዙ ቅሬታዎች አሉ፣ ብዙ ነገር ማለት ነው። ምናልባት ኦፍ ዘ ሪከርድ ምነግር ነገር ሊሆን ይችላል፣ እዚህ ለሚዲያ ፍጆታ አስፈላጊም ስላልሆነ ማለት ነው። አንዳንድ ጊዜ የዛን አካባቢ እንትን ማጠልሸት ስለሚመስል ማለት ነው። ደግሞም ይመስላል፣ በነገራችን ላይ ባይመስል እንኳን እንዲመስል የሚያደርጉ ሀይል አለ። ተረተኛ ለባባል ሰው እንደነዚህ አይነት ነገሮች ስላሉ በዚህ መንገድ ነው እኔ ነገሮች የምረዳቸው ማለት ነው። ኦኬ፣ ሌላ እንግዲህ በትግራይ ላይ ነው ከፍተኛ ዘመቻ ተከፍተዋል፣ የሚዲያ ምናምን የሚባል ነገር በመንግስት በኩል ደግሞ በዛ አቅጣጫ እንግዲህ የሚሰሙ ነገሮች አሉ። አሁን ደግሞ እንደምነግርህ ደግሞ እንግዲህ በፕራክቲካል እንደሚታዩ ደግሞ
በትግራይ ሚዲያዎች በኩልም ከፍተኛ የሆነ የውስጥ ችግር አለና አንተ እንዴት ነው ይሄን የምታየው? እስከማን አኔ አሁን የትግራይ ቴሌቪዥን ጋዜጠኛ ነኝ። አሁን ትግራይ ቴሌቪዥን ስላለው ጉዳይ ብቻ አላውቅም። አዎ ጋባይ። አሁን ትግራይ ቴሌቪዥን ኦሬዲ ዋናው አንደኛው ነው እንግዲህ አሁን መሃል አገርንም አድሬስ እያደረገ ያለው እንት ነውና በሌሎች ሚዲያዎች ላይ ወቀሳ ይሰማል። የመሃል አገር ከሌ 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 ሚዲያዎች እንዲያደረጉ ምናምን ይባላልና ትግራይ ሚዲያ ሃውስም በሌላ መልኩ ደግሞ አንተ እንደምነገር ትግራይ ቴሌቪዥን አዎ ትግራይ ሶሪ ትግራይ ቴሌቪዥን እንደዚህ አይነት ነገሮችን ያነሳልና አንተ ስታየው እንዴት ነው አሁን አንድ ሰው ራሱም ጥፋተኛ ሆኖ እንደገና ደግሞ መልሶ ሌሎች ጥፋተኛ ብሎ ሲወቅስ በምን አይነት እንደው አንተም አሁን ከገለጽክልኝ አንጻር ብዬ ነው። አክቹዋሊ ይሄ ያው ይሄን የሚመለከተው የብሮድካስት ባለስልጣን አለ። ለምሳሌ የትግራይ ቴሌቪዥን የሚሰሩ ስራዎች ትክክል ናቸው አይደለም የሚል የራሱ መመዘኛ አለው። ኢቭን የመረጃ ነጻነት አዋጅ አለ። እሱን መሰረት አድርገህ የምታወጣቸው እንከኖች ሊኖሩ ይችላሉ። ከዛ ባለፈ እዚህም አዲስ አበባም ያሉ የመገናኛ ብዙሃን አውታሮች የሚያወጣቸው መረጃዎች አሉ። አንዳንድ ጊዜ ብሔርን መሰረት ያደረጉ ናቸው ይባላል። አንድ አካባቢን ለማጥቃት ሆን ተብሎ የተደረጉ ናቸው የሚባሉባቸው ሁኔታዎች አሉ። እነሱን ዲቴል ገብተህ ማየት ይኖርብሃል ነው። አሁን ላይ ላይ ስትሆን ወይ ሳይድ ይዘህ ስትሰራ ይሄ ነገር ሊታይ አይችልም። ያው የራስ ያስከው ሳይድ ነው ምንድነው ደግፈህ ልትናገር የምችለው ልትሰራ የምትችለው ማለት ነው። አዝ ጆርናሊስት ግን በየትኛው መለኪያ ነው እንደ አንድ ጋዜጠኛ ነው የማስበው? ማንኛውም የሚዲያ ተቋም ገለልተኛ ሆኖ የህዝብ ወገንተኝነቱን ነው እንጂ ማሳየት ያለበት፣ አዝ ሚዲያተር ነው እንጂ ማገልገል ያለበት፣ ወይ አራተኛ መንግስት መሆኑን በተግባር ነው እንጂ ማሳየት ያለበት። አንድን ቡድን ወክሎ ወግኖ መናገር የለበትም፣ መስራት የለበትም ብዬ ነው የማምነው። ለምሳሌ ምናልባት እነሱ ምዕራባውያን ናቸው ልትለኝ ትችላለህ። አሜሪካ ትናንት ነው ዛሬ ብቻ ትናንት እንደዚህ ያየሁት መረጃ አለ። የቻይና የመገናኛ ብዙሃን ሲሲቲቪን ጨምሮ ማለት ነው፣ እሱን ጨምሮ ከሳቸዋለች። የኮሚኒስት ፓርቲ ልሳን ናችሁ በሚል ማለት ነው። ለእሱ ማሳያ አለኝ ማስረጃ አለኝ ያለችበት ሁኔታዎች አሉ። አሁን እንደነዚህ አይነት ነገሮች አንተ የአንድ ወገን ልሳን መሆንን ካወቅ በጊዜ ሂደት የማጠየቅበት ሁኔታዎች አይኖርም ነው። ማን ነው ሊጠየቅ የሚችለው? እንዴት ነው የምጠየቅ የሚለው ነገር ያው የመረጃ ነጻነት አዋጅ ስላለ በዛ መሰረት እሱ የሚከታተል አካል አለ። ሰው ምን ልፈልጌ ነው? እዛ የሚነሱ ነገሮች ትክክል ናቸው፣ እዚህ የሚነሱ ነገሮች ትክክል አይደሉም ልል አልችልም። ትክክል ናቸው አይደሉም ብለህ የምትላቸው የራሱ መስፈርት ስላለው፣ ክራይቴሪያ ስላለው፣ ይህ ደግሞ ህግም ስላለ እሱ መሰረት አድርገን ነው ልዳኛቸው የምችለው ማለት ነው። ከዚ አንጻር አንተ ስትሰማ ዝም ብለህ አንድን ብሔር መሰረት አድርጎ ሊወጣ የሚችል ነገር አንተ አትፈቅድም። ኢቭን ብሔር ነክ የሆነ ነገር እንድዘገብ አይፈለግም ነው የምልህ፣ ምክንያቱም ግጭትን ስለሚፈጥር ማለት ነው። ምክንያቱም የህዝባችን ንቃተ ህሊና ይህንን ግጭት ለመፍታት ቅርብ ነው ወይ ብለህ ካልክ ሁሉም እኩል ላይሆን ስለሚችል ማለት ነው። ኢቨን እኔ እናንተ እንኳን የሆነ ነገር ቢኖር አንተ በራስ ስሜት እኔም በራስ ስሜት ነው የሚችለው። የኮንፍሊክት ሪዞሉሽን ሜትዳችን አለ ምልህ ይለያያል። አሁን አንተ ኢዝሊ እንድትፈታው ትችላለህ ይህን ችግር ማለት ነው። እኔ ደግሞ ለምን ተባለ ብዬ ድርቅ ልል እችላለሁ። ገብቷል አባባል? ሰው እነዚህ አይነት ነገሮች ልትፈታበት የምትችለው አንድ የሰው ንቃተ ህሊና ውስጥ ነው፣ ሁለት ደግሞ የመረጃ ነጻነት አዋጅ በራሱ እሱን መሰረት አድርገ ነው እነዚህን ሚዲያዎች ልዳኛቸው የምችለው። ይሄ ሊከታተላቸው የሚችለው የሚዲያ ተቋም ማነው? የብሮድካስት ባለስልጣን ነው ብዬ ነው የማስበው። በግሌ ግን በቃ መደረግ ያለበት ነገር ያለው በቃ ለህዝብ ነው እንጂ ማገልገል ያለብህ። ወገንተኛ እንኳን ብትሆን የህዝብ ወገንተኛ ነው እንጂ መሆን ያለብህ የፖለቲካ ፓርቲ መሆን የለብህ። ፖለቲካ ፓርቲዎች ያልፋሉ፣ ያልፋሉ ነው። ለምሳሌ ሚስተር ወይ አንድ የፖለቲካ ፓርቲ ኤክስ የሚባል ፖለቲካ ፓርቲ ካለ ገደብ አለው ነው፣ ህዝብ አይደለም። ህዝብ ግን ዘላለማዊ ነው፣ ይኖራል። እኛ ብኔ ሌላ ህዝብ ስለሚተካ ማለት ነው። ተርሰኛ ለባባል በዚህ ልክ ነው እንጂ መደረግ ያለበት። የገሌ ፖለቲካ ፓርቲ እንዲህ ስላለ እንዲህ መደረግ አለበት እንዲህ ማለት አለብኝ ማለት አችልም። ብዙ ፖለቲካ ፓርቲዎች አልፏል ከአሁን በፊት። ለምሳሌ አንድ ምንድን ነው አዲስ ዘመን ውሰድ። ለምሳሌ አዲስ ዘመን ረጅም ዓመታትን አስቆጥሯል። ምናልባትም 50ና 60 70 እንደዚህ። በእነዚህ ዓመታት ብዙ መንግስታትን አይተዋል። በኃይለስላሴ ኃይለስላሴ፣ በደርግ የደርግ፣ በኢህአደግ ኢህአደግ፣ የብልጽግና ብልጽግና፣ እንደዚህ አይነት ነገር ማለት ነው። እንደነዚህ አይነት ነገሮች መሆን አለባቸው ወይ ብለህ ብትለኝ መሆን የለባቸውም ነው። ሚዲያ ነፃ ሲሆን ሁሉም ይቀበሏል። ላለፉት 70ና 60 ዓመታት አንድ የሆነ አቋም ሊኖረው ይችላል ማለት ነው፣ ያ ተቋም ማለት ነው። ገብቶሃል? እንደዛ አድርገን መስራት ካልቻልን ግን ለራሳችንም ሳይሆን ለህዝባችንም ሳይሆን የሙያ ነፃነታችንም እንትን አድርገን የተለያዩ ችግሮች ኤክስፖዝ የምንገለጥባቸው ሁኔታዎች ትልቅ ነው። እሱ ብቻ አይደለም፣ አንድ ግለሰብ በሚፈጥረው ስህተት ሀገር ምን ልትሆን እንደምችል ስታስብ ትንሽ ከበድ ይላልና አይ ቲንክ እዚህ ሙያ ላይ የሚሰሩ ሰዎችም ካሉ በዛም በዚህም ዝም ብሎ ፖላራይዝ ሆነ ከምትሰራ የሚዲያ ኤቲክስ ጠበቀ ብትሰራ ለራስም ሳትስፋክሽን አለው፣ ለህዝብም ታረካለ፣ ለሀገርም ትሆናለ ማለት ነው። ናሽናል ኮንሰንሰስ እንዲመጣ ህዝቡንም ትረደዋለ እንጂ አሁን እኔ ጥግ ይዤ የሆነ የአንድ ልሳን ሆኜ ስሰራ አንተም ጥግ ሆነ የአንድ ልሳን ስትሰራ ምን ሊፈጠር ነው የሚችል ግልጽ ነው የምልህ። እናንተን ትምህርት አይደለም እና እንደዛ ባይሆን ይመከራል የሚል እምነት አለኝ ማለት ነው። እንደው የምልህ አሁን አሁን አንዳንድ የሚወጡ መግለጫዎች አሉና ለምሳሌ አሁን እንግዲህ በፌዴራል ደረጃ ያሉት ተቋማትን ያለመቀበል ሁኔታዎች ማዝማሚያዎችም አሁን እየታዩ የመጡ ይመስላል።
የምርጫ ቦርድን ጨምሮ እና አሁን የኢትዮጵያ ብሮድካስት ባለስልጣን ብትለው በነዛም ጋቨርነድ የመሆን ነገርም እንግዲህ እየቀነሰ የሚመጣን ይመስለው እና ከዚህ አንጻር አንተ በእርግጥ መፍትሄ ይሆናል ብለህ ታስባለህ? አሁን ብሮድካስት ባለስልጣን ሌሎችንም ሊቆጣጠር የሚችልበት መልኩ አሁን በትግራይ ቴሌቭዥን እንደዚሁ ሌሎች ሚዲያዎችንም እንግዲህ ጋቨርን የማድረግ ሁኔታዎች ይኖራል ብለህ ታስባለህ? ለምሳሌ አሁን በቅርብ የወጡት መግለጫዎች አሁን ምርጫ እናካሄዳለን ምርጫ ቦርድ ምን አገባው የሚል ነገሮች ሁሉ አሉ እና በፌዴራል ደረጃ ያሉትን ተቋማትንም ኦልሞስት የማግለል ሁኔታዎች እየታዩ ነው። ከዛ አንጻር ነው የጠየቅኩህ። እንደ በአንተ ይሄ የግለሰብ የራስ ኦፒኒየን አሁን የምናስባለው ምሳሌ ምን አክቹዋሊ ይሄ ጉዳዩ ምልክት ላይ ምልክት የሚነገረው ነው። ግን እዚህ የፐርሰናል እኔ የማስበው ነገር ንገር፣ ያው ሀገሪቱ የምትዳደርበት ህገ መንግስት አለ። ያን ህገ መንግስት መሰረት አድርገው የወጡ ህግ ማቀፎች አሉ፣ እስከታች ማለት ነው ወርዶ አለ። እነሱ ፓንክቹዋል የሚተገበሩ ከሆነ አይ ቲንክ እነዚህ አሁን የምንላቸው ነገሮች ይፈጠራሉ ብዬ አለምን ፐርሰናሊ ነው የምልህ። ምናልባት ክፍተትም ሊኖር ይችላል። ክፍተቱም ያው ተነጋግሮ ማረም ወይ ደግሞ ማስተካከል የሚቻልባቸው ሁኔታዎች ኢቭን ህገ መንግስት ከማሳሻል የሚደርስበት ሁኔታዎች ስላሉ ማለት ነው። በዛ መንገድ ትሪት ካደረግካቸው የማይፈታ ምንም ነገር የለም ነው ፐርሰናሊ እንደዛ ነው የማስበው እኔ። ምርጫ ቦርድ እንደዚህ ያለ ገሌ እንደዚህ ያለ ህገ መንግስቱ ምን ይላል የሚለው ነገር ክሮስ ቼክ ማድረግ ነው የሚሻለው የሚሆነው ማለት ነው። ህገ መንግስቱ የሚለው የሚጥሰው ህገ መንግስቱ ጋር ያልተካተተስ ምን መደረግ አለበት? ለምሳሌ አሁን እንደዚህ አይነት ሃርድሺፕ በሚፈጠርበት ሰዓት፣ በተለይም ደግሞ ሀገርም ወደ ቀውስ ሊከት የሚችል የዓለም ስጋቱ በወረርሽኝ ደረጃ የሚመጣል ወይ ፓንደሚክ የሆነን ህመም እንዴት ነው ትሪት መደረግ ያለበት የሚለው ህገ መንግስታችን ላይ ተካቷል አልተካተተም፣ ያው የምታውቀው ነገር ነው የሚሆን። ግን ሶ ምንድን ነው መደረግ ያለበት የሚሉ መመካከር ያስፈልጋል ነው። ተመካከር የመፍትሄ አቅጣጫ ማስቀመጥ ነው። ያ በተቀመጡ አቅጣጫ አልመራም ብለህ የምትል ከሆነ እሱ ከባድ ነው ሊሆን የሚችሉ። ግን የፐርሲዌሽን ስራም ያስፈልጋል ነው፣ የማሳመን ስራ ማለት ነው። ይህ የተደረገበት ምክንያት ይሄ ነው፣ ስለዚህ በዚህ ምክንያት ነው እንደዚህ እያደረግን ያለ ነው። ከዚ እናንተ ሀሳብ ምን ይመስላል? ሼር አድርጎ አይ ቲንክ መነጋገር ካለ ብዙ ነገሮች የሚፈቱ ናቸው ብዬ ነው የማስበው። በዚህ ደረጃ ጥሩ። እስቲ እንግዲህ አብረህ ከጓደኞች ጋር ስራ ነበረ፣ አሁን ኦልሬዲ እንግዲህ ወጥተሃል ወደ አዲስ አበባ ምሮድ ይመታሃል እና እንግዲህ ለቀሩት ጓደኞች የምታስተላልፉ መልዕክት ካለ አለኝ ቀረኝ የምትለው ነገር ካለ እንግዲህ ሀሳብ ልሰጥ ትችላለህ። እንደማሳረጌ በነገራችን ላይ በነበረኝ ቆይታ ማለት ነው ትግራይ ቴሌቪዥን በነበረኝ ቆይታ ሁለት ዓመታት ኦልሬዲ ሊሆነኝ ነው፣ በባልደረቦቼ በኩል የነበረው ድጋፍ ተደጋግፈ የመስራት በተለይ ደግሞ ቲምወርክ እንዲኖር እንዲዳብር እንደ ባህል እንድንቆጥረው የማድረጉ ላይ አብዛኞቹ ባልደረቦቼ ማለት እችላለሁ በበጎ መንገድ ነው ስንረዳዳ የነበረው። እንደ ክፍተት እንኳን ቢፈጠር ክፍተቱን ለመሙላት እርስ በርስ እየተደጋገፍን ነበር ስንሰራ የነበረው ማለት ነው። በዚህ ረገድ ባልደረቦቼ ጋር ማነሳው ነገር ይኖራል ብዬ አላስብም። ማለት ተባባሪ ናቸው። ፕሮፌሽናሊ መስራት እንዴት ይቻላል እንዴት አይቻልም የሚለው ነገርም ይጠፋቸዋል ብዬ አላምንም፣ ያውቃሉ። ነገር ግን ጸሐፊው ምናለ ነፃ ያልወጣ ነፃ ውጭ የሚል ምናልባት ምታ ከሆነ ብሎ ይችላልና ራስህ ነፃ ሳትወጣ ማንም ነፃ ልታስወጣ አትችልም ነው ትርትኛል አባባሌ። ሰው ራሴ መጀመሪያ ነፃ መውጣት አለብኝ። ከማንም ጥገኝነት ወጥቻለሁ ወይ? እኔ ማን ነኝ? ምንድን ነው እየሰራ ያለሁት? የዛሬ መስራቴ ምንድን ነው ኮንሲኩዌንሲው? ምን ነው አድቫንቴጁ የሚለው ነገር መጠናት አለበት። በስሜት ተገፋፍተ የምትገባበት አይደለም፣ ወይ በጥቅም ተገፋፍተ የምትገባበት ነገር አይደለም፣ ሊኖርም አይገባም ነው። ያ ሲሆን ኮንሲኩዌንሲው የከፋ ሊሆን ይችላል ነው። ግለሰብ ብቻ አይደለም አገር ልታጠፋ ይችላል። ምክንያቱም ሚዲያ ነው የያዝከው ማለት ነው። ሚዲያ ደግሞ በአንድ ጊዜ ብዙዎችን ይዝሊ ታገኛለህ፣ ብዙዎችን ማለት ነው። ታችም ያለው ላይም ያለው መካከለኛ ሌቬልም ያለው ማለት ነው። በተለያየ አጋጣሚ ታገኛቸዋለና ራስህን ነፃ አውጥተህ ነው እንጂ ሌሎችን ነፃ ለማውጣት የምታደርገው። ራስህን ነፃ ሳታወጣ ዝም ብለህ እየተጨቆንክ ሁሌ የሙያ ነፃነት ተነፍገህ ታዛዥነት ብቻ ምልህ መታዘዝን ብቻ እንጂ አንተ ዲፌንድ የምታደርግባቸው እውነታዎች ሲኖሩ ዲፌንድ የማታደርግ ከሆነ እሱ ዋጋ ያስከፍላል። ዛሬም ባይሆን ነገ ነገ ወዲያ ያው እስካለን ድረስ ከህሊናችን ጋር እየተጋጨ የምኖርባቸው ሁኔታዎች አሉ። ሶ ህሊና ይቀድማል ነው። ህሊና ትልቁ ዳኛ ነው። አሁን ለእኔ ኢዝሊ የሚዳኘኝ ህሊና ነው። ሁላችንም ህሊናችን የሚዳኘን ከሆነ እንደነዚህ አይነት ስህተቶች ከመስራት እንታረማለን ብዬ አስባለሁ። ማሰብና ማገናዘብ የምንችል እስከሆነ ትንሽም ብትሆን ፊደልም ስለቆጠርን ማለት ነው። ሶ በዛ ልክ ብንሄድ መልካም ነው የሚሆነው ብዬ ነው የማስበው። ስለዚህ ባልደረቦቼ በዚህ ልክ ነገሮችን አይረዱም ብዬ አላስም። ሰው በዚህ ቢያዩት ስላለኝ ግን በዋና እነዚህም ብዬ መልእክት ማስተላለፍ የምፈልገው ሚዲያውን እየመራ ያለ ኃይል ነው። በተለይ በአሁኑ ሰዓት ነው የምልህ የራስህን ጥቅም የምታስቀድምበት ምንም አይነት መልእክት የለም ነው ምንም ነው የምልህ ምንም። እንኳን አይደለም ጋዜጠኛ ሆነ እንኳን አይደለም እኛ ኢዝሊ የፈለግንበት ቦታ ተንቀሳቅሰን መስራት የምንችልበት ሁኔታዎች ኢንቫይሮንመንቶች ባለበት አይደለም። የውጮች ዓለም እኮ ሱሪያ ጦርነት መሀል ውስጥ ገብተው ይዘግባሉ ራሳቸውን ኤክስፖዝ አድርጉ ማለት ነው።
ብዙ ችግር ይፈጠር ይችላል። እኛ እንደውም የተደላደለ በጣም የተረጋጋ ሁኔታ ላይ እየሰራ እንዳለን ነው ማሰብ ያለብን። ስለዚህ አሁን አንተ የግል ጥቅምህን የምታስብበት ሳይሆን የህዝብህን ጥቅም የምታስብበት ጊዜ ነው። ስለዚህ የህዝብ ጥቅም አስቀድም። የህዝብ ጥቅም ስታስቀድም አብረህ ትጠቀማለህ ነው። አሁን ያለው ነው እንደዚህ ነው ወይ ብለህ ብትለኝ ራሴ ዳውት እኔ ጥያቄ አለ ፐርሰናል ነው። ምክንያቱም ኢምፕራክስ ያየኋቸው ስላሉ በስራም ከስራ ውጭ ያየኋቸው ነገሮች ስላሉ ማለት ነው። ስለዚህ ይሄ የሚመለከተው አካል ሚዲያውን እየመራ ያለ ኃይል ከእንደዚህ አይነት ከስሜት ከኔትወርክ ከራስ ወዳድነት አስተሳሰብ ወጥቶ ህዝቡን እንዴት ላገልግል፣ ህዝብ ደግሞ እንዴት ላገልግል ብቻ እንዴት ላቀራረብ ነው። አሁን ትግራይ ክልል ተወላጅ ሁኜ አዲስ አበባ ያለውን ወዳጄን ማየት የማልችልበት አጋጣሚ ስትፈጥር ታውቀዋለህ፣ የኤርትራን ጉዳይ ማለት ነው። ኤርትራውያን ወንድሞቻችን ናቸው፣ ግን አጋጣሚ በሪፈረንደም ራሳቸው ችለው ወጡ። የኋላ ኋላ ግን ግጭት ተፈጠረ። ከግጭት በኋላ ምን ያህል ጸጸት እንደነበረ አይተሃል። ያው ለማንም የሚነገር ሰው አሁን እንደዚህ ነገር እንዲፈጠር ነው የሚፈለገው ወይስ ምንድን ነው? ያ ነገር መሆን የለበትም ነው። ህሊናችን ይዳኘን፣ ለህሊናችን እንኖር፣ ህዝባችን እናስቀድም። የህዝብ ጥቅም ይበልጣል ከምንም በላይ ነው የምልህ። ሳትስፋክሽን ማለት ባይዘ እኔ በብር ደረጃ አንድ ቦታ ከፍተኛ ብር ተከፍሎ ልትሰራ ትችላለህ። ምናልባት የምሰማው ነገር ነው። አንድ ጋዜጠኛ አሁን ላይ ምን ያህል እንደሚከፈለው ታውቃለህ? ሰው የትም ቦታ ተንቀሳቀስ ይችላል። ራስን ብቻ ማብቃት ነው። ራስህን በቅተ መገኘት ብቻ ነው የሚጠበቅብህ ማለት ነው። ስለዚህ የገንዘብ ጉዳይ ማተር ሊያደርግህ አይችልም ልፈልግ ነው። ነገር ግን ትልቁ እርካታ ትልቁ ሀብት ህዝብ ሲረካ ነው። ህዝብን ስታገለግለው ቴዲ እኮ እንደዚህ አይነት ጋዜጠኛ ነው፣ ጸጋው እኮ እንደዚህ አይነት ጋዜጠኛ ነው ስትባል ነው እንጂ ጥሩ ሊሆን የሚችለው ይህን ያክል ተጠቃሚ ነው ወይ ደግሞ አንተ ጥቅምን ለማግኘት ብለህ የህዝብህን ፍላጎት የህዝብህን አንድነት የምታናጋ ከሆነ ዮር ኢንደንጀር ፐርሰናል አደጋ ላይ ይሄ መሆን የለበትም። ስለዚህ የሚመለከታችሁ የሚዲያ ተቋማት እባካችሁን ነው እባካችሁን ህዝብና ህዝብ በሚያቀራርብ ጉዳዮች ላይ እንጠመድ፣ ይህን እናድርግ፣ አናራርቅ ነው። የህዝብ ጥቅም ይበልጣል። ሀገር ትቀድማለች፣ ሀገር ትበል፣ እኛ እናልፋለና መቼ እና እንዴት እንደምናልፍ አናቅም። ይዘ ምንም ጋራንቲ የለንም። እንኳን አይደለም አሁን የኮሮና ቫይረስ ወረርሽኝ ባለበት ስና በማይኖርበት ሰዓት ምንም ጋራንቲ ከዚህ ወጪም እንደሚገጥመኝ አላውቅም። ሰው በዚህ ሁኔታ ምንድን ነው እንደዚህ የሚያራርቀን ነው? ምንድን ነው እንደዚህ ፖላራይዙን እንድንሰራ የሚያደርገን ነው? ለምን ደሞ አንቀራረበው? ለምን ዲቨሎፕመንት አለማንሆነው? አጥፊ ከምንሆነ አልሚ ለምን አልሆንም? ስለዚህ በዚህ ልክ ማየት አለብን። የራሳችን ጥቅም ወደኋላ ይሁን፣ ህዝቡ ሲጠቀም አብረን እንጠቀማለን የሚለው መልእክትን አስተላልፋል። እሺ ቴዎድሮስ፣ ጋዜጠኛ ቴዎድሮስ ዓለማየሁ እዚህ ድረስ መጥተህ አስተያየት ስለሰጠህን በጣም ከልብ እናመሰግናለን። እግዚአብሔር ይስጥልን። እናንተ እንደፍታዎችንም በጣም አድርጌ አመሰግናለሁ፣ ጊዜ ስለሰጣችሁ ስለሰጣችሁ። እሺ ቴንክ ዩ።